ሰላም እንዴት ናችሁ የኢሲኤ ቤተሰቦች? በዛሬ ቪዲዮአችን ደግሞ የምንመለከተው እንዴት አድርገን ትራስንፓረንት ኢፌክት በፎቶሾፕ እንደምንሰራ ነው። ከቪዲዮአችን ጋር አብራችሁን ቆዩ። ስለዚህ በመጀመሪያ አዲስ ፋይል እንከፍታለን። አዲስ ፋይል ለመክፈት መጠን እዚህ ጋር ኒው ፋይል የምትለውን አንድ ክሊክ እናደርጋታለን። ሪሰንት የሰራችሁባቸው ዶክመንቶች ካሉ እዚህ ጋር ይቀመጥላችኋል። ዊድዙን 1400 ታረጉታላችሁ፣ እንዲሁም ሄቱን ደግሞ 980፣ ኦሪየንቴሽኑን ላንድስኬፕ ታረጋላችሁ። እዚህ ጋር ደግሞ ፒክሰል ትመርጣላችሁ። ከዛ በኋላ እዚህ ጋር ክሬት የምትለውን ትነካላችሁ። ስለዚህ በመጀመሪያ ባክግራውንዳችን እናመጣለን። ባክግራውንዳችንን ድራግ አድርገን እዚህ ጋር ድሮፕ እናደርገዋለን። ከዛ እንደምታዩት ሴንተር ሲሆንልኝ ራሱ ያሳየኛል። ኮንትሮል ቲን በመንካት አልትን ተጭኜ አሰፋዋለሁ ማለት ነው ባክግራውንዱ። እሺ ከዛም በኋላ ቴብሉን ደግሞ መጠን እንወስዳለን፣ ድራግ አድርገን ድሮፕ እናደርገዋለን ማለት ነው። አሁን በምታዩት ቴብሉ በደንብ ተቀምጧል። እንደገና ደግሞ አሁን የምንሰራበት ፕሮጀክት ሎሚውን እንወስዳለን ማለት ነው። ስለዚህ ሎሚውን እዚህ ጋር እናደርጋታለን። ከዛም አሁን በመቀጠል ሎሚውን ትራንስፓረንት እንዴት እንደምናደርግ እንመለከታለን ማለት ነው። በመጀመሪያ እዚህ ጋር መጣን ሌየሮችን ሪኔም እናደርጋለን። ሌየሮች ሪኔም የምናደርገው ለምንድነው? ለኦርጋናይዜሽን ነው። ከለርም ማድረግ እንችላለን። ከለር ማድረግ ከፈለጋችሁ እዚህ ጋር መጣችሁ የራይት ክሊክ ከነካችሁ በኋላ እዚህ ጋር የፈለጋችሁትን ከለር መንካት ትችላላችሁ። ለምሳሌ ሬድ ካልኩት ሌየር ሬድ ይሆናል ማለት ነው። ለዚህ ነው ስለማልፈልግ ኖ ከለር እለዋለሁ። ሪኔም ለማድረግ ደግሞ መጣን እዚህ ጋር ቴክስቱን ደብል ክሊክ ስናደርገው እንደምታዩት ሪኔም የምናደርግበት ኦፕሽን አክቲቬት ይሆንልናል። ስለዚህ እዚህ ጋር መጣን ሌመን እንለዋለን። እንደገና ደግሞ እዚህ ጋር መጣን ይሄንን እንጨት ስለሆነ ውድ እንላለን። እንደገና ደግሞ ይሄ ባክግራውንድ ስለሆነ ባክግራውንድ 2 ማለት እንችላለን። ስለዚህ ሌየራችንን ሪኔም አድርገናል ማለት ነው። ስለዚህ የፈለግነውን ሌየር ማብራትና ማጥፋት እንችላለን፣ እንደፈለግን ማድረግ እንችላለን። እሺ ከዛም በኋላ እዚህ ጋር በመምጣት ይሄን የመጀመሪያውን ሌየር ይሄን ሌመን የሚለውን ዱፕሊኬት እናደርገዋለን። እዚህ ጋር እንደምታዩት ተምኔል ሳይዜ ትንሽ ስላረኩት በደንብ አይታይም ውስጡ ምን እንዳለ። እናንተ ግን እንዲታያችሁ ከፈለጋችሁ እዚህ ጋር መጣችሁ እቺን ኦፕሽን በመንካት ፓነል ኦፕሽን የምትለዋን በመንካት እንደምታዩት ተምኔል ሳይዝ ይላል። እኔ ትንሿ ስለሆነች ነው። እናንተ እዚህ ጋር መጣችሁ ትልቁን አድርጋችሁ ኦኬ ማለት ትችላላችሁ ማለት ነው። ስለዚህ ተምኔላችሁ እንደምታዩት ከታች ላይ በደንብ ሰፋ ብሎ ይታያችኋል። ወይም ደግሞ ሌየራችሁን በባለፈው ባስተማርኩት ቪዲዮ መሰረት እዚህ ጋር አድርጋችሁ መመልከት ትችላላችሁ ማለት ነው። ስለዚህ ሌመን የሚለውን ሌየር ዱፕሊኬት አደርጋለሁ። ዱፕሊኬት ለማድረግ ሁለት አማራጮችን መጠቀም ትችላላችሁ። እዚህ ጋር ራይት ክሊክ አድርጋችሁ ዱፕሊኬት ሌየርስ ማለት ትችላላችሁ። እንደምትመለከቱ ሌየሩን ስም ሰጣችሁ ኦኬ ካላችሁት አዲስ ሌየር ከፍትላችኋል። ወይም ደግሞ ይህን ሌየር ላይ ኮንትሮል ጄን በመንካት ባጭሩ ክሬት ማድረግ ትችላላችሁ። ስለዚህ ይሄን ሌየር ዲሳቹሬት አደርገዋለሁ። ስለዚህ ዲሳቹሬት ለማድረግ እዚህ ጋር መጣን ኢሜጅ የምትለውን በመንካት አጀስትመንት ውስጥ እንገባና ዲሳቹሬት የምትል ኦፕሽን እናገኛለን። ወይም ደግሞ ባጭሩ ሾርትከት shift plus control plus u በመንካት ማምጣት ትችላላችሁ ማለት ነው። ስለዚህ ዲሳቹሬት እንለዋለን። ስለዚህ እንደምትመለከቱት የላይኛውን ዱፕሊኬት ያደረኩት ሌየር ዲሳቹሬት አድርጌዋለሁ። ስለዚህ እዚህ ጋር መጣን ኮንትሮል ኤል መንካት እንችላለን። ወይም ደግሞ አጀስትመንት ሌየር ላይ መጣን ሌቭል የሚላለ ሌቭል መንካት እንችላለን። ወይም ደግሞ ባጭሩ ኮንትሮል ኤል መንካት እንችላለን። ተመሳሳይ ነው። ስለዚህ እዚህ ጋር ምን ኦፕሽን ያሳየናል? ዳርክ የሆነውን ነገር በደንብ ዳርክ ማድረግ እንችላለን። ዋይት የሆነውን ነገር ደግሞ በደንብ ዋይት ማድረግ እንችላለን። ሚድቶን ደግሞ በብላክ እና በዋይት መካከል ያሉትን ደግሞ በደንብ ኮንትሮል ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር መጣን ይሄንን በደንብ ወደ ጎን እንወስደዋለን። ስለዚህ እንደምታዩት ቫልዩ በቀየርኩ ቁጥር ከታች እንደምታዩት ቁጥሮች ይቀየራሉ። ስለዚህ እናንተ ይሄንን 96 ታደርጉታላችሁ። እንደገና ይሄ አንድ ላይ እንዳለ ይሁን፣ ይሄ ደግሞ 218 እናደርገዋለን። ይሄንን ቫልዩ እናንተ ማስተካከሉና ኦኬ ትሉታላችሁ። ከዛ በኋላ እዚህ ጋር በመምጣት ሬክታንግል ማርኪው ቱልን እንጠቀማለን። እዚች ጋር ሬክታንግል ማርኪውን ክሊክ እናደርጋለን። ምናልባት ይሄ ቱል ካልመጣላችሁ ራይት ክሊክ በመንካት ሬክታንግል ማርኪውን መምረጥ ትችላላችሁ። ሌላ ኢሊፕስ ሊመጣባችሁ ይችላል። ስለዚህ ሬክታንግል ማርኪንግ ቱል እንጠቀማለን ማለት ነው። ይሄም ለምንድን ነው የምንጠቀመው? ስትሬት እንዲቆርጥልን፣ ይሄ ሌመኑን ስትሬት እንዲቆርጥልን ነው። ስለዚህ መጣን እዚህ ጋር እንደዚህች በማድረግ ከሎሚ ከዚህ በታች የሆነ ነገር ሁሉ
እንዲቆረጥልን ስትሬት እንዲቆርጥልን እናደርገዋለን ማለት ነው። ስለዚህ እዚህ ጋር መጣን ማስክ የምትለውን በተን መጫን እንችላለን። እንደምታዩት ማስክ ሳደርገው ከዚህ በላይ የሆነው ሁሉ ሎሚ ሆነ፣ ከዚህ በታች ሆኖ ትራንስፓረንት ሆነ። እኔ ደግሞ የምፈልገው ከታች ያለው ሎሚ ከላይ ያለው ትራንስፓረንት እንዲሆን ስለምፈልግ ኮንትሮል አይን ነካለታለሁ ማስኩ ላይ እንዳለን ማለት ነው። ስለዚህ ምን ያደርግልናል? ኢንቨርት ያደርግልናል። ወይም ደግሞ ማስኩ ላይ እንደሆነ መጣን ሴሌክት ብለን ኢንቨርስ የሚለውን ማድረግ እንችላለን፣ ወይም ኮንትሮል ሽፍት አይን መንካት እንችላለን ማለት ነው። ስለዚህ ከዚህ በኋላ ደግሞ በመቀጠል የምናደርገው ምንድነው? ስላይስ የሆነችውን ሌመኗን መጠን እዚህ ጋር ማስቀመጥ ነው ማለት ነው። ስለዚህ እቺን ድራግ አድርገን እዚህ ጋር ድሮፕ እናደርጋታለን። እንደምታዩት ፍላት አይደለችም። ስለዚህ እቺን ፍላት ለማድረግ መጀመሪያ ሳይዟን አጀስት እናደርጋለን። መጠን እዚህ ጋር ኦፓሲቲ የምትለዋን ትንሽ እንቀንሳታለን ማለት ነው። ምንድነው ጥቅሙ? ከኋላ ካለው ከሌመኑ ጋር በደንብ አጀስት ለማድረግ እንዲታየን ነው። ኦፓሲቲ ሚውስ ቀንሰው፣ ኦፓሲቲ ማለት እይታውን መጠን ሲቀንሰው ከታች ያለው በደንብ እየደመቀ ይታያል። ስለዚህ ኦፓሲቲ የምትለዋን ትንሽ በመጨመር አጀስት ለማድረግ ነው። ስለዚህ ኮንትሮል ቲ ነካለው፣ ሳይዟን ትንሽ አጠባታለሁ ማለት ነው። እሺ ኦፓሲቲውን እንጨምራለን። እንደምታዩት ግን ይሄንን ነገር ማስተኛት አለብን። ኮንትሮል ቲ እና ሽፍትን ተጭነን እዚች ጋር ያለችውን ቺ ነገር ቺናይቷን ክሊክ አድርገን ሽፍት እንደተጫነን ዝቅ ስናደርገው እንደምታዩት ሎሚው እየተኛልን ይመጣል ማለት ነው። ስለዚህ ቺን ድራግ አድርገን እዚች ጋር እንወስዳታለን። መጠን እንደገና ሳይዙን እናስተካክላለን። ኮንትሮል ቲ እንላለን። እንደምታዩት በሚገባ አጀስት አድርገናል ማለት ነው። ስለዚህ ይሄን ነገር ጨርሰናል ማለት ነው። ከዛም በኋላ በመቀጠል እዚሽ ጋር ቅጠሏ ተምኔሉ ላይ እንዳያችሁት ቅጠሏ አለች። ስለዚህ እቺን ቅጠል ማምጣት አለብን። ስለዚህ እቺን ቅጠል ለማምጣት እዚህ ጋር ላይ ምን የሚለው ሌየር ላይ መጠን ኮንትሮል ጄ እናደርገዋለን። ከዛ ዱፕሊኬት የሆነን ሌየር ከላይ ላይ እንወስደዋለን፣ ከሁሉም ላይ ማለት ነው። ከዛም በኋላ እቺን ሌየር ብቻ ስለምንፈልግ አልት ነክተን የአይን ምልክቷን ስንነካት እቺን ሌየር ብቻ ያሳየናል ማለት ነው። ስለዚህ እዚህ ጋር መጠን ኩዊክ ሴሌክሽን መንካት እንችላለን፣ ወይም ደግሞ ሾርትከት ደብሊው መንካት እንችላለን። እንደምታዩት ሴሌክሽን ማድረግበት አክቲቭ ሆኖልኛል። ስለዚህ እቺ ቅጠሏን ብቻ ሴሌክት አደርጋታለሁ ማለት ነው። ከዛም በኋላ መጠን የአይን ምልክቷን አልትን ተጭነን መንካት እንችላለን። ስንነካው ሁሉም ነገር ይመለሳል ማለት ነው። ስለዚህ እንደምታዩት አሪፍ አድርጎ አውጥቶልናል ማለት ነው። ስለዚህ ማስክ ላይ መጠን ብረሽን በመንካት ያልገቡትን ቦታዎች ማስገባት እንችላለን፣ ወይም ሴሌክት ያልሆኑ ቦታዎችን ማለት ነው። ወይም ደግሞ ባጭሩ መጠን አልትን በመንካት ማስኩን ክሊክ ስናደርገው ማስኩን ያሳየናል። ስለዚህ በደንብ ያልገቡ ቦታዎችን የገቡ ቦታዎችን ያሳየናል። የሚቀር ምንድነው? ሻዶ ነው። ስለዚህ ሻዶውን ለማምጣት አዲስ ሌየር እዚህ ጋር መጠን እንከፍታለን። አንድ ምልክቷን መንካት እንችላለን። ብረሽ የምትለዋን ቱል እንመርጣለን፣ ወይም ደግሞ በሾርትከት ቢን መንካት እንችላለን። ቢን ስንነካ ብረሽ ቱል አክቲቬት ይሆንልናል። ከዛም በኋላ ሳይዙን በመጨመር የብረሻችንን ሳይዝ በመጨመር እዚህ ጋር ዲፎልት ምን ቼክ ማድረግ አለብን። እቺ መንካት እንችላለን፣ ወይም ደግሞ ኪቦርዳችን ላይ ዲን በተን ስንነካ ዲፎልት ያደርግልናል ማለት ነው። ከዛም በኋላ እዚህ ጋር መጣን ብረሽ ታይፓችንን እንመርጣለን። ሶፍት ራውንድ፣ ሃርድ ራውንድ እና ሃርድ ራውንድ እነዚህ እንጠቀማለን ማለት ነው። ከዛም በኋላ በመቀጠል እዚህ ጋር መጣን አንዴ ብቻ ክሊክ እናደርጋለን ማለት ነው። ይህንን ኮንትራክት ማድረግ ስላለብኝ ኮንትሮል ቲ ይነካና እንደቀድሙ ሽፍትን ተጭኜ እቺን ኮንትሮል እንነካታለን ማለት ነው። ሽፍት እንደተጫንን ዝቅ እናደርገዋለን። እንደምታዩት ኮንትሮል ቲ አድርገን ትንሽ አጀስት እናደርጋታለን። ከዛ በኋላ ይሄን ሌየር ኮንቨርት ቱ ስማርት ኦብጀክት እናደርገዋለን። ምንድነው ጥቅሙ? ኮንቨርት ቱ ስማርት ኦብጀክት ለማድረግ ዋነኛው ጥቅሙ ምንድነው? ተመልሰን መጠን አድ ያደረግነውን ኢፌክት እንደገና አጀስት ማድረግ እንችላለን። ኮንቨርት ቱ ስማርት ኦብጀክት ካላልነው ግን እንደገና መጠን ያንን ኢፌክት አጀስት ማድረግ አንችልም። አንዴ አፕላይ ከሆነ ወይ ባክ ለመውጣት ነው ወይ ደግሞ አፕላይ ማድረግ ነው። ስለዚህ ኮንቨርት ቱ ስማርት ኦብጀክት ካረኩት በኋላ ፊልተር ላይ መጥቼ ብለር በመንካት ጋር ሻርፕነር የሚለውን ሴሌክት አደርገዋለሁ ማለት ነው። 47 አደርገዋለሁ። እንደምታዩት ሻዶዋ ትመጣለች። ስለዚህ እስካሁን የሰራነው ትራንስፓረንት ኢፌክት የፈጠርነው ይሄን ይመስላል ማለት ነው። ስለዚህ በዛሬ ቪዲዮ ያቀረብነው እንዴት አድርገን ትራንስፓረንት ኢፌክት በፎቶሾፕ እንደምንፈጥር ነበረ።
ቪዲዮ ከተመቻችሁ ላይክ ማድረግ አይረሳ። እንዲሁም ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ። እንዲሁም ደግሞ የምንለቃቸው በየዕለቱ አዳዲስ ቪዲዮዎች እንዲደርሳችሁ የደወል ምልክቷን መንካት ይችላሉ። በቀጣይ ቪዲዮ እስከምንገናኝ